እኛ የታደልን ነበር ማለት ይችላል በክልሉ የፕሬዝዳንሻል አዋርድ ያገኘው ክልል ላይ ደረሰ እዛ ነው የቆየነው እንግዲህ እኛ ዝርዝር ስራዎችን ባየናቸው ወረዳዎች ካየን በኋላ በጣም እንደ ጠንካራ ጎን ደካማ ጎን በእያንዳንዱ ነጥብ ለሐሳብ እየሰጠን ያለፍነው በተለይ እንደ ጠንካራ ጎን ክልሉ ባስቀመጠው አቅጣጫ መሰረት የክልሉን አቅጣጫ ነው የሚያነሱት ያንን እንዴት ካስኬድ አድርገው እንደሚያወርዱ ነው የሚነግሩን እያንዳንዱ በእቅዳቸው መሰረት አንዳንዱ ደግሞ ከእቅድ በላይ ሰርተውታል አንዳንዱ በጣም ያ ኮምፒቲሽን ስራ ነው የሚሰራው በየመዋቅሩ ያሉ አመራሮች ለዚህ ስራ በደንብ ክሊርሊ ተናበው ይሰራሉ ተቀናጅተው ይሰራሉ እያንዳንዱ ስራ የት እንዳለች አንድን ሰው አትስፖርት ዝም ብላችሁ ብትጠይቁ ይነግራችኋል basic እንትኑ ግን ህዝብን ሲያሳትፉ ይሄን ስራ ሰውን ማሸነፍ ይችላል የህዝብን ልብ አሁን ብዙ ጊዜ ሰው መዋጮ ፓርቲሲፔሽን ፓብሊክ ሞቢላይዜሽን ሲጠየቅ ሰው ትንሽ ግሪቫንስ አለው በዛ ምናምን ገንዘብ በዛ ጥያቄ በዛ አይነት ነገር አለ ግን እዚህ ጋር አታም በጣም ቶታሊ ሰዎች ተሸንፈው ኮሚቴድ ሆኖ በፍላጎት ገንዘባቸውን ጉልበታቸውን እንደሚሰጡት አላችሁ ይሄ ትልቅ የፓብሊክ ትረስትን ልብን ዊን ማረክ ትልቅ ተሞክሮም ሊወሰድ የሚገባ ነገር እንደሆነ አይተናል አረንጓዴ አሻራ አፈጻጸምና ይሄ በተለይ በአንድ ጀምበር የሚተከለው ችግኝ በተመለከተ ሁሉም ጋር ባየናቸው ሪፖርቱን በቀረበው እንግዲህ አትስፖርት በሄደን ባየናቸው ሁሉ ተጨባጭ ዝግጅት ተደርጓል የችግኝ ዝግጅቱ በሶስት ሌየር የውበት የደን የፍራፍሬ ተብሎ ችግኝ ተከላ ጣቢያዎች ነርሰሪ ቤዶችን ያዳጩ ስታዩ የት አለ ብለን እስከዛ ድረስ ስፖርት ሄደን ማየት ሞክረናል ስለዚህ በተለያየ በሶስት በተለያየ ደረጃ አዘጋጅተው ይሄ በስሜ የተተከለ ሙስጠፋ ማለው እንግዲህ ዝርዝር ስራዎችን ሰርተዋል በቁጥርም በስፋትም ችግኝ ቦታ በመቆፈር ችግኞችን በማዘጋጀት ተከላውን ስካውን የሄዱበትንም መጠን በመናገር እንግዲህ በዚህኛው ነጥብ ላይ በአብዛኛው በህዝብ በእቅድ በህዝብ ንቅናቄ ተሰርቷል አመራር ክትትልና ድጋፍ ነበረው እያንዳንዱ በዚህ ረገድ ነጥብ ተሰጥቶት እየሰራ ያለው በአካባቢው ላይ አንዳንድ ቦታዎች ላይ ከሚነግሩን መረጃ ይሄ በተለይ ከምግብ ዋስትና አንጻር ችግር የነበረባቸው አካባቢዎች ይሄ በምግብ ዋስትና ስም ተራሮችን በደን እንሸፍናለን እየተባሉ ይሰሩ የነበሩ አክቹዋል ግን ያልተሰሩ ነበሩ አሁን ግን በዚህ ሞቢላይዜሽን ዲፕሊ ገብተው ሰርተው ያልደኩት ቦታዎች እንዳሉ እንደሌሉ ለማየት ይችላል ማለት ነው ለማ ትሩፋት አካባቢ ስንሄድ በአደረጃጀት ደረጃ ይሄ ስትራክቸር ከወረደ በኋላ የግንዛቤ አያያዙ በህዝቡ ዘንድ ያለው በጣም ከፍ ያለ ነው ሰው እያሰበ ያለው እየተገበረ ያለው ካለበት ችግር ህዝብን ለማውጣት ማህበረሰቡን ለማውጣት እንደሆነ እያንዳንዱ ስራ በመንግስት የወረደችው ሚኒንግፉል መሆን እንዳለባት አውቆ ነው የሚሰሩት ይሄ ከብት ማድለበሉት በየጓሮ ሚለሙ ልማቶች በሉት የፍራፍሬ የዚህ የወተት የእንቁላል የዶሮ እነዚህ በአካል ሄደን ያየናቸው ናቸው እርሻው ላይ በተለይ የዚህ የኩታ ገጠም እርሻው ላይ ሰፊ እርሻ እንትን አለ በቆሎ አለ ጥሩ ነው ትልቅ ነው እያንዳንዱ በራሱ እርሻ ላይ ያን ክላስተር የሚመራ ሰው ደግሞ ሁሉ አለ ምንም የሰነፈ እንዳይኖር ድጋፍ ሰጥቶ ነው የሚያሰሩት በጣም የገረመን ደግሞ በቆሎ አሁን ሊሰበሰብ ነው እና ከስር ምን ያደርጋሉ ኔክስት አሁን ምንድን ነው የዱላ ቅብብሎሽ እርሻ የሚባል ነው የነገሩን እኔ ሪሌይ ፋርሚንግ ነው ያሉት ከስሩ ዘንጋዳ ተዘርቷል ማሽራ ተዘርቶ በቅሏል ኦሬዲ ቴክ ኦፍ ሊያረግ ነው አሁን በቆሎ ሲነሳ እሱ መኮትኮት ብቻ ነው የሚፈታኩት ከዛ ሌላ መዝራት ማረዝ የሚባለው በቆሎ ውስጡ ራሱ ክሊን ነው ኦሬዲ ታርሶ ሬዲ የሆነ በቃ ታርሞ በአግባቡ የተያዘ መሆኑን ታያላችሁ እና ይሄ አይ ቲንክ ልምድ ተደርጎ መወሰድ አለበት ብለን አይተናል ሌሎች ምርትና ምርታማነት ባዶ መሬት እንዳያደርጋል ተቋማት ዙሪያ ሁሉ ታርሷል ምንም ቦታዎች የሉም ጤና ጣቢያ ስትሄዱ ትምህርት ቤት ስትሄዱ ሁሉ ቦታ ታርሷል ምርታማነትን ለመጨመር አንዳንዱን ጤና ጣቢያ ዙሪያ የታረሰውን ምን ያደርጉታል ከዛ ወስደው ሽጠው የሚተርፈውን እናቶች እዛ ለመወሊድ ሲመጡ እንዲመገቡ ያደርጉታል ከዛ ውስጥ ሽሮ ተሰርቶ ወሊድ ሲጠብቅ ከዚህ እንድትመገብ እናደርጋለን ነው የሚሉት ሌሎችም እንደዚሁ ትምህርት ቤቶች ዙሪያ ነፃ የማያድረው መሬት ላይ የሚመረተው ምርት ለትምህርት ቤቱ ምገባ ያውራል አንዳንድ ትምህርት ቤቶች ፈርታይል በሆነ ኤሪያ ላይ ነው ያሉት ከዛ የሚመረተው ምርት ለተማሪዎች ምገባ አካባቢው ማህበረሰብ አዋቶ ያልተሟላ ካለ ከዛ እንዲሟላ ያደርጋሉ ማለት ነው ትውልድ ለገበታ የመጻፍ ሽያጭ ነው እሱን ሁሉ ሽጠው ገንዘቡን አስገብተዋል በተለይ ቦንድ ሽያጭን በሚመለከትም እንደዚሁ ሰርተዋል እዚህ ላይ ምንተቸው የለም አንድ ተሞክሮ የሚሆነው አንድ ልጅ
50 ብር ቦንድ በመግዛቱ ይሄ ለጨረታ ቀርቦ ወደ 150 ሺህ ወይስ 5 ሺህ እንደዚህ አይነት ትልቅ ሽያጭ ሞቢላይዝ ሊያደርግ ሌሎችንም ሊያነሳሳ የሚችሉ ስራዎች እንደተሰሩ አይተና የመንግስት ገቢን በማሰባሰብ ረገድ ሲያቅዱም አካባቢው በጣም ኮመርሻል ኤሪያ ነገር ነው ታፕ መደረግ ያለበት ነው በደንብ አቅደው ነው የሰሩት ድክመቱንም ችግሩንም ራሳቸው ይረዱታል ነገር ግን ክንውኑን በአግባቡ ካቀዱት በላይ መፈጸም ይችላል አሁን ባለበት ያሉ ችግሮችንም ለይተው አውቀውታል ቤዚክ በሆነ ደረጃ የሰው ኃይል ሌላቸው ምን ሌላቸው ነገር ግን ራሳቸው ሳይሆኑ ግብርናን አሳትፈው ትምርትን አሳትፈው ጤናን አሳትፈው አብሮ ሞቢላይዜሽን ሰርተው ነው ይሄንን ገቢ መሰብሰብ የቻሉት ስለዚህ ይሄ በጣም ትልቅ ጠንካራ ያለውን ንጥረት በሌሎቹ ኮኦፕሬቲቭ